ጤና ይስጥልኝ ውድ የተከበራችሁ YouTube ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ Subscribe ማድረጋችሁ እንዳትረሱ። እንግዲህ በዛሬው ቪዲዮአችን ልናየው የምንችለው አጠቃላይ ስለ respiratory system ሞዴሎች እና ቻርቶች ነው። respiratory systemን ግን የከፋፈልነ ከኖዝ ጀምረን ናሳል ካቪቲ ጀምረን እስከ ላርኒክስ ከዛ ደግሞ ይያልነ ላርኒክስን እና ላንግን እናያለን ማለት ነው። ሞዴሎችን ፒክቸሮችን ሳይሆን ሞዴሎችን ቤዝ ዳርገን እናያለን ማለት ነው። ስለዚህ እንግዲህ ይሄኛው የምታዩት ነገር ከላይ ጀምረን እስከ ታች እንመጣለን ማለት ነው። እንግዲህ ከኖዝ ጀምረን እንመጣለን። ስለዚህ ይሄ እንግዲህ ኤክስተርናል ፓርት ኦፍ ዘ ኖዝ ነው። this is also nasal cavity እንግዲህ ይሄኛው nasal cavity የምንለው ነው ማለት ነው። ከናሳል ካቪቲ ይሄኛው ቪስቲቡል ጉድጉድ ያለው ፓርት ቪስቲቡል የምንለው ነው ማለት ነው። እንዲሁም እንግዲህ 3 ሚያተስ እና 3 ኮንካዮች አሉ። this is inferior nasal meatus this one is middle meatus nasal meatus and this one is superior nasal meatus so okay well and this is inferior nasal meatus middle nasal meatus and superior nasal meatus whereas this one is inferior nasal conchae this one is the middle nasal conchae and the superior nasal conchae and whereas there are also in this area there are also sinuses this is a frontal sinus this is a siphenoid sinus this is a pituitary gland so this is a siphenoid sinus the thymoid sinus is found around here and also here there is also an opening here this is an opening for auditory tube or we can say an opening for Eustachian tube or we can say an opening for pharyngeal tympanic tube so this is an opening so this auditory tube connects nasal cavity with the middle ear so እዚህ ጋር በመታየት ይሄ እንግዲህ ኦዲተሪ ቲዩብ ምንለው ሚገባበት ኦዲተሪ ቲዩብ መግቢያው ነው ማለት ነው። ኦዲተሪ ቲዩብ ማለት ናሳል ካቪቲን ከሚድል ኢር ጋር የሚያገናኝበት ነው ማለት ነው። እንግዲህ ይሄኛው በምናይበት ጊዜ ይሄኛው እንግዲህ ማክሲላሪ ቦን ነው። ይሄኛው ደግሞ ፓላታይን ዘ ሆሪዞንታል ፓርት ኦፍ ፓላታይን ቦን ነው። ስለዚህ ይሄኛው ሃርድ ፓሌትን ፎርም ያደርጋል። ይሄኛው ደግሞ ሶፍት ፓሌትን ፎርም ያደርጋል። ኢንድ ፓርት ኦፍ ሶፍት ፓሌት ኦቮላ ምንላት ማለት ነው። this is an oral cavity ይሆናል። ይሄ ሊፕ ነው አፐር ሊፕ ሎወር ሊፕ ነው ማለት ነው። ይሄኛው ቲዝ ነው። ይሄ ስፔስ ቢትዊን ዘ ሊፕ ኤንድ ቲዝ ነው ማለት ነው። ይሄኛው ታንግ ነው ማለት ነው። ታንግ ነው ማለት ነው። ስለዚህ እንትኖችን በመናይበት ጊዜ ቶንሲሎችን በመናይበት ጊዜ this is a tonsil this is known as pharyngeal tonsil here is a pharyngeal tonsil here is below the ovula here is a palatine tonsil whereas posterior to the tongue here is a lingual tonsil here is a lingual tonsil and when it came to here when divide into by the way the air is comes from this way and both food and air comes in oral cavity oral cavity ayerna migband la igebal benasal cavity demo ayer bicha igebal malatno selezi pharynxin sinkeflo pharynxin be 3 sinkeflwalen ya akabavi mitayut ya akabavi naso pharynxin nilwalen malatno ይሄ አካባቢ ደግሞ ኦሮፋርኒክስ እንለዋለን ማለት ነው። ዘነዚህ በታች ያለው ይሄ አካባቢ ደግሞ ላሪንጆ ፋርኒክስ እንለዋለን ማለት ነው። ስለዚህ በዚህ በሶስት እንከፍለዋለን ማለት ነው። ሌላው እንግዲህ እንደምታዩት ይሄኛው ፓርት ኤፒግሎቲስ ነው ማለት ነው። ይሄኛው ፓርት ኤፒግሎቲስ ነው። ሌላው ይሄኛው ፓርት ደግሞ ሃይዌድ ቦን ነው ማለት ነው። ዊ ዊል ሲ ሃይዌድ ቦን ላተር this is ሃይዌድ ቦን ነው ማለት ነው። ሌላው ይሄ የምታዩት ላሪንጂያል ኢሌት ነው። ሶ ይሄኛው ኢሶፋገስ ነው። ፖስቴሪየርሊ የሚገኘው ኢሶፋገስ ነው። አንቴሪየርሊ የሚገኘው ደግሞ ይሄኛው ደግሞ የምታዩት ላሪንክስ ነው ማለት ነው። in this area there are two cords this is the superior cord or false vocal cord this is the inferior cord or true vocal cord or true vocal fold mixed stages like this so when it came to this is a this one is a thyroid cartilage this is a thyroid cartilage and this one and this one is known as cricoid cartilage
cricoid cartilage እንግዲህ circular ነው cricoid cartilage circular ስለሆነ ring like shape ነው circular ስለሆነ ከኋላም ከፊት የሚገኛል ማለት ነው ስለዚህ ይሄኛውና ይሄኛው cricoid part ይሄ posterior part ነው anterior part cricoid cartilage ነው እዚህ በታች ያለው area tracheal cartilage ናቸው ማለት ነው so this is cricoid cartilage this is thyroid cartilage this is epiglottic epiglottic cartilage or epiglottis you can say this is laryngeal ileus so this area will be closed when food comes ምግብ በሚመጣበት ጊዜ ይሄ ሁለቱ ይዘጋሉ food በዚህ ያልፋል ማለት ነው በሚኖርበት ጊዜ ደግሞ ይከፈትና አየር ወደዚህ ይገባል ማለት ነው ስለዚህ ያለው ይሄ አናቶሚ ሞዴል ከኦራል ከናሳል ካቪቲ ማለት ከፋርኒክስ ጋርና ከላርኒክስ ጋር ተያይዞ ያለው ነገር ይሄን ይመስላል So the next is እንግዲህ አሁን ይሄ እንግዲህ አሁን ያየነው ሞዴል በሌላ ሞዴል ነው ማለት ነው this is esophagus this is larynx and the same thing the same structure ነው ያለው ማለት ነው ይሄም ሌላው ተመሳሳይ ሌላ ሞዴል ነው ማለት ነው this is vestibule nasal cavity meatus እና nasal conchae ናቸው ማለት ነው እዚህ ጋር ያሉት ይሄኛው opening of auditory tube ይሄ ovula ነው ይሄ ደግሞ palatine tonsil ነው ማለት ነው ይሄ posteriorly ያለው esophagus ነው ማለት ነው anteriorly ላርኒክስ ነው ቺ ፒግሎቲስ ነች ማለት ነው ይሄ ደግሞ ታይሮይድ ካርትሌጅ ነው ማለት ነው ታች ያለው ክሪኮይድ ካርትሌጅ ነው ማለት ነው እነዚህ ቮካል ኮርድ ትሩ ቮካል ኮርድ እና ይላኛው ደግሞ ፎልስ ቮካል ኮርድ ነው ማለት ነው this is a vertebral column this is oral cavity እዚህ አካባቢ ደግሞ ሊንጓል ቶንሲል ይገኛል ማለት ነው ፋረንጂያል ቶንሲል ደግሞ እዚህ አካባቢ ይገኛል ማለት ነው so this is similar another model also this one ተመሳሳይ ነው ስትራክቸሮቹ ምንም እንትን የለውም እስቲ እዚህ ጋር አሁን ሊንግ እንትን ፓላታይን ቶንሲል ውስጥ ተደብቆ አይታይም እንጂ ተመሳሳይ ናቸው all structures this is a lingual tonsil palatine tonsil ውስጥ አለ እዚህ አካባቢ ደግሞ pharyngeal tonsil አለ ማለት ነው so this is an inner structure of esophagus and larynx and this is an outer structure እንግዲህ ሌላው ወደ ኤክስተርናል ስትራክቸር ኦፍ ላሪንክስ መጣን ማለት ነው እንግዲህ ኤክስተርናል ስትራክቸር ኦፍ ላሪንክስ ነው ማለት ነው ይሄ ሃይዌድ ቦን ነው ይሄኛው እንግዲህ ታይሮይድ ካርትሌጅ ነው this is a cricoid cartilage and this is a trachea so when we came to this so this is a hyoid bone ይሄ እንግዲህ እንደምታውቁት ሃይዌድ ቦን ነው ማለት ነው ይሄ ቦዲው የምንለው ነው ማለት ነው እዚህ ጋር ደግሞ ለሰር ኮርኑ ይሄ ደግሞ ግሬተር ኮርኑ የሚባለው ነው ማለት ነው ስለዚህ እዚህ ጋር እንግዲህ ወደ 8 መስሎች አታች ያረጋሉ ከሃይዌድ ቦን ማለት ነው እዚህ ጋር ኢንፍራ ሃይዌድ መስሎች ዳይሬክትሊ ወይም ኢንዳይሬክትሊ ከሃይዌድ ጋር ግንኙነት አላቸው ለምሳሌ ከሃይዌድ ከኢንፍራዎች ኦሞ ሃይዌድ አለ ኢስተርኖ ሃይዌድ መስል አለ እና እዚህ ደግሞ ታይሮ ሃይዌድ መስል አለ ሌላ አራተኛው ግን ኢስተርኖ ታይሮይድ የሚባል አለ ማለት ነው ግን የሶስቱ እዚህ ጋር ታች ያረጋሉ ከላይ ደግሞ ጂኖ ሃይዌድ ማይሎ ሃይዌድ ስታይሎ ሃይዌድ እና ዳይጋስትሪክ መስል የሚባሉ አሉ እዚህ ጋር ግንኙነት ከዚህ ጋር ከሃይዌድ ቦን ጋር ግንኙነት ያላቸው አሉ ማለት ነው ይሄ ሃይዌድ ቦን እንግዲህ ሰዎች እንትን በሚታነቁበት ወቅት ይሄ ከተሰበረ ሪስፓራቶሪ እና የካሮቲድ አርተሪዎች ሪስፓራቶሪ ትራክትን ይዘጋል ማለት ነው ስለዚህ ሰውየው ተሎ እንዲሞት የማፋጠን ባህሪ ያለው ማለት ነው ቦኑ ማለት ነው ስለዚህ ሌላው እዚህ ጋር ያለው ምንድነው ታይሮይድ ካርትሌጅ ነው እንግዲህ 9 ካርትሌጆች አሉት 3 ሲንግል ካርትሌጆች አሉን 3ቱ ሲንግል እነማን ናቸው ታይሮይድ ካርትሌጅ ክሪኮይድ ካርትሌጅ እና ኤፒግሎቲስ ናቸው ሲንግል እንላቸው ማለት ነው እዚህ ውስጥ አሁን ከተራናቸው ውስጥ ኤፒግሎቲስ ናት ኢላስቲክ ካርትሌጅ ማለት ነው ከኤላስቲክ ካርትሌጅ ሚዲያ ያረገችው ኤፒግሎቲስ ነች ማለት ነው ሌላው ሌሎቹ ሶስት አየን ሲንግሎቹን ፔርዶቹ ደግሞ አሪትኖይድ ካርትሌጅ ኮርኒኩሌት ካርትሌጅ እና ኩኒፎርም ካርትሌጅ ሶስት በሁለት ስድስት ይሆናሉ ስድስት እና ሶስት ቅድም ተራናቸው 9 ካርትሌጅ ይኖሩናል ማለት ነው ስለዚህ this is a thyroid cartilage this is a laryngeal prominence or
we can say Adam's apple. This is known as cardiac notch. Thyroid notch. This is prominence, or we can say Adam's apple. This is the midline, and also this is lamina, left thyroid lamina. This is the right thyroid lamina, and also this is an oblique line used for attachment of muscles. ስለዚህ ይሄኛው superior horn እንለዋለን ይሄኛው inferior ለምሳሌ ይሄኛው እንግዲህ ይሄኛው left superior horn left inferior horn right inferior horn and right superior horn ማለት እንችላለን ማለት ነው ሌላው there is membrane ይሄኛው cricoid cartilage ነው cricoid cartilage is anterior part ነው posterior part አለ it seems like ring ቀለበት የሚመስል እንትን አለ ሸፕ አለ ማለት ነው ሙሉ ሰርኩላር ነው ከሌሎች ከዘጠኞቹ ሰርኩላር አይነት ሸፕ ያለው cricoid cartilage ነው ማለት ነው ስለዚህ there is membrane በዚህ በ thyroid cartilage እና by the way ካሉት cartilage the largest cartilage የሚባለው thyroid cartilage ነው በthyroid cartilage ላይ እና በhyoid bone መካከል ያለ membrane አለ ይሄ membrane thyrohyoid membrane ይባላል thyrohyoid membrane in the midline thyrohyoid membrane will form a thickened part so that this is known as middle thyrohyoid ligament በመባል ታውቃለህ middle thyrohyoid ligament at the midline ላይ ማለት ነው so this membrane thyrohyoid membrane is pierced by an internal branch of superior laryngeal nerve or we can say internal laryngeal nerve so ይሄ ነው ይኖረዋል ይሄኛው ደግሞ cricoid cartilage ነው ከcricoid cartilage ተነስቶ thyroid cartilage የሚያርፋለ ይሄ ደግሞ crico thyroid membrane ይባላል the midline is middle cricothyroid ligament በመባል ታውቃለህ እዚህ ጋር ነው there is ligament there is membrane here this is a from this is a cricoid cartilage this is thyroid cartilage so cricoid cartilage እና በthyroid cartilage መካከል ያለው membrane cricothyroid membrane ይባላል midline ደግሞ ligament ደግሞ middle cricothyroid ligament ይባላል ይሄኛው ደግሞ crico tracheo cricoid membrane በመባል membrane ማለት ነው ሌላው እንደምታዩት this is trachea it form this is anterior part of trachea so this is cartilaginous part it seems like c-shaped cartilaginous ring so we will see the posterior part later so it seems like this then this is the oblique line of the thyroid cartilage so this is about the so the anterior part of the larynx and this part the third so we now we have seen two cartilages ngi hulettun cartilage aitanal thyroid cartilage na cricoid cartilage aitanal this is the posterior part of the cricoid cartilage so on the superior ngi ka on the superior part of cricoid cartilage there is two cartilages this is arytenoid cartilage this is two paired arytenoid cartilage this arytenoid cartilage is very important because it used for voice production or contains ligaments that used for voice production ማለት ነው ስለዚህ እነዚህ ጋር ታች የሚያደርጉ መስሎች ወይም ሊጋመንቶቹ ለvoice production ያገለግሉ ናቸው ስለዚህ ከሌሎቹ arytenoid cartilage is very important on the apex of arytenoid cartilage having apex and base the base has to process this is muscular process this is a muscular process used for attachment of two muscles like posterior and lateral so two muscles so there is also anterior that is vocal process this vocal process is used for an attachment of vocal ligament so on the apex of the arytenoid cartilage there is another cartilage here this is corniculate cartilage but another cartilage is cuneiform cartilage is found around here found in the አሪትኖ ኤፒግሎቲክ ፎልድ ወይም ሜምብሬን አካባቢ እዚህ አካባቢ ተሸፍኖ ነው የሚገኘው ማለት ነው ኮኒፎርም ከሌሎች ካርትሌጆች ጋር አርቲኩሌት አታደርግም ግንኙነት የላትም ማለት ነው ግን ኮኒፎርም ይሄ ኮርኒኩሌት ግን አፔክስ ኦፍ አሪትኖይድ ላይ ነው የምትገኘው ማለት ነው ስለዚህ 1 2 እዚህ ጋር 3 ታየን በ2 6 ከዛ የታይሮይድ 7 እዚህ ክሪኮይድ
እዚህ ስድስት አለን እዚህ ሰባት ክሪኩዊድ ስምንት ከዛ ኢፒግሎቲስ አለች እና ያታለን ኢፒግሎቲስም ትባል እዚህ ካለ ዘጠነኛ ማለት እዚህ ሲዚ ኢፒግሎቲስ ባይ ዘ ወይ ዘጠነኛ ካርትሬጅ ትንሽ ማለት ነው ስለዚህ ይሄን ይመስላል ማለት ነው ሌላው እንግዲህ ውስጠኛው ፓርት ይሄን ይመስላል ማለት ነው ኦን ዘ ላተራል ስናየው ላርኒክስን ላተራል ወይ ስናየው ይሄን ይመስላል ይሄ ኦብሊክ ላይኑ ነው ማለት ነው ዲስ ኢዝ አንቴሪየር ነው ማለት ነው ዲስ ኢዝ አዳምስ አፕል ሶ ላተራሊ ሲምስ ላይክ ዚስ ኤንድ ፋይን እንግዲህ ሌላው ያላየናት ካርትሬጅ እቺ ነች እቺ ኢፒግሎቲስ የምትባለው ናት ኢት ኢዝ ሊፍ ላይክ ሼፕ ቅጠል አይነት ቅርጽ አላት ማለት ነው ሌላው እዚህ ጋር የምናየው ስለ ላርኒክስ ይሄን ይመስላል ማለት ነው አሁን ማን እንቀጥላለን ትራኪያ እንቀጥላለን ማለት ነው ትራኪያ ሳም ፓርቱን ላይ ያለውን አይተናል ቀደም ትራኪያ እንግዲህ ከ ሲ ሼፕድ ስትራክቸር አለው ከ15 እስከ 20 የሚሆን አቨሬጅ ኬጅ እስከ 16 የሚሆን ሲ ሼፕድ ስትራክቸር ይኖረዋል ማለት ነው ትራኪያ ስለዚህ ሲ ሼፕድ ሚንስ አንቴሪየርሊ ኢትስ ካርትሬጅ ኔስ ፓርት ፖስቴሪየርሊ ዘ ሜምብራኒስ ፓርት ሶ እንደዚህ አይነት ሼፕ ማለት ነው እንደዚህ አይነት ሼፕ ነው ያለው ሲ ሼፕድ ካርትሬጅ አለው ዘ ሆል ግን ይሄ ካርትሬጁ ሲ ሼፕድ ካርትሬጅ ነው ግን ዘ ሆል ስናየው ግን ዲ ሼፕድ ነው የሚኖረው ዲ ሼፕድ ይኖረዋል ዚስ ፓርት ኢዝ ኖን አስ ካርትሬጅ ኔስ ፓርት ዌር አስ ዚስ ዋን ኢዝ ሜምብራኒስ ፓርት ዜር ኢዝ ኦልሶ ኮንቴንስ መስል ዚስ መስል ነው ማለት ትራኪያሊስ መስል ይዟል ማለት ነው ስለዚህ ዘ ሆል ካየነው ዲ ሼፕድ ነው ካርትሬጁን ብቻ ካየነው ደግሞ ሲ ሼፕድ ነው ማለት ነው ስለዚህ ይሄ ነው ከ15 ከ20 አካባቢ ይሆናል ዘ ላስት ካርትሌጅ ዊል ፎርም ቱ ሰፓሬት ዘ ቱ ሜን ብሮንካይ ይሄ ሁለቱም ብሮንካይ ለመለያየት እንጠቀመታለን ዚስ ካርትሌጅ ኢዝ ኖን አስ ካሪና ካሪና በመባል ትታወቃለች ማለት ነው እንግዲህ ትራኪያ መጥቶ ከሁለት ዲቫይድ ያደርጋል ማለት ነው ዲቫይድ ካደረገ በኋላ ዚስ ኢዝ ዘ ራይት ሜን ብሮንካይ ዚስ ኢዝ ሌፍት ሜን ብሮንካይ ካት ሆኖ ተቆርጧል ዚስ ኢዝ ሌፍት ሜን ብሮንካይ ዚስ ኢዝ ዘ ራይት ሜን ብሮንካይ so right main bronchi እንግዲህ በምናይበት ጊዜ right main bronchi ማለት ይችላል primary bronchi ማለት ይችላል ወይም principal bronchi ማለት ይችላል በተለያየ መጻፍ main bronchi ማለት ይችላል primary bronchi ማለት ይችላል principal bronchi ማለት ይችላል ስለዚህ right bronchi ከleft bronchi የሚለይበት ሁኔታ ምንድነው right bronchi ምንድነው more wider ነው more vertical ነው and short ነው ስለዚህ በጣም ሰፊ ነው እዚህ እስከዚህ ያለው ቁመቱ ደግሞ ያጥራል ከዛ ደግሞ ቨርቲካል ነው ሞር ቨርቲካል ነው ማለት ነው ይሄኛው ሌፍቱ ግን በጣም ረጅም ነው ሆሪዞንታል ነው ትራንስቨርስ ነው ናሮ ነው ማለት ነው ስለዚህ ብዙ ጊዜ ማይክሮኦርጋኒዝም በሚገባበት ጊዜ ብዙ ጊዜ ያው ሞዴል ስለሆነ እንትን ባይሆንም ሞር ቨርቲካል ስለሆነ ማይክሮኦርጋኒዝም ብዙ ጊዜ ቀጥታ ወደ ማን ይቀናዋል ወደ ራይት ላንግ የመሄድ እድል ይኖረዋል ማለት ነው ከመስፋቱ ቨርቲካል ከመሆኑ እና አጭር ከመሆኑ አንፃር ማለት ነው ስለዚህ ዚስ ፕራይመሪ ወይ ሜን ብሮንካይ ውድ ዲቫይድ ኢንቱ ኢን ዘ ራይት ላንግ ዊል ዲቫይድ ኢንቱ 3 ብሮንካይ 3 ሎባር ብሮንካይ ዚስ ዘ ሱፔሪየር ሎባር ብሮንካይ the middle lobar bronchi and the inferior lobar bronchi whereas the left one is will divide into two bronchi the superior lobar bronchi and the inferior lobar bronchi ወደ ሁለት ነው የሚከፈለው ይሄኛው ይሄኛው ግን ወደ ሶስት ነው የሚከፈለው ማለት ነው superior middle and inferior lobar bronchi but እንትኑ ላንጉም ራሱ ሎቡ በሶስት ይከፈላል superior lobe middle lobe and inferior lobe superior lobe superior lobar bronchi ይቀበላል middle lobe middle lobar bronchi ይቀበላል inferior lobe ደግሞ inferior lobar bronchi ይቀበላል ማለት ስለዚህ ዚ superior middle and inferior partዎች እንትን bronchi lobar bronchi ያለው leftው ግን ወደ ሁለት ነው የሚከፈለው ወደ ሁለት lobar bronchi superior lobar bronchi and inferior lobar bronchi another name of lobar bronchi secondary bronchi you can say lobar bronchi or secondary bronchi so another way this also right bronchus also will divide into 10 segmental bronchi in the right will have 10 segmental bronchi in the left there will be 9 segmental bronchi sometimes it will be 10 sometimes it will be 8 so ይሄ እንግዲህ 8ም 9ም 10ም ይሆነው ምን ያህል ሎቦቹ ፊውዝ አርገዋል የሚለውን ያሳያል ማለት ነው ለምሳሌ እዚህ ጋር በምናይበት ጊዜ አፒካል
apical segmental bronchi ይኖራል anterior segmental bronchi ይኖራል posterior segmental bronchi 3 ይኖራል ማለት ነው ከዚህ ጋር ደግሞ ለምሳሌ ሁለት ሊኖር ይችላል medial segmental bronchi እና lateral segmental bronchi ሊኖር ይችላል አምስት ሆነ ማለት ከታች ደግሞ እንግዲህ apical አለ apical basal አለ medial basal lateral basal anterior basal posterior basal ስለሰንል አራት አፒካል አምስት ባዛል ይኖራል እዚህ ጋር አምስት እዚሁ 3 እዚሁ 2 5 10 ይሆናል ማለት ከዚህኛው ጋር ግን ለምሳሌ ሚዲያሉ ሎስት ካረገ እንግዲህ እዚህ ጋር ለይት የሚያደርገው ሱፒሪየሩ ኢንፌሪየር ሊንጌ ሊንጉናል እና ሱፒሪየር ሊንጉናል መኖር ነው ማለት እዚህ ጋር ግን ምናየው ታችኛው ለምሳሌ ላት ሚዲያሉ ከሌለ 9 ሊሆን ይችላል ማለት ነው ሚዲያሉና ላተራል ፊውዝድ ካረጉ እንግዲህ አሁን 9 ይሆናል ግን አታች ሚዲያል እና ላተራሉ ፊውዝ ዳርገው ከላይኛው ደግሞ አላይኛው ደግሞ አንቴሪየር እና ፖስቴሪየር ዋቴቨር ፊውዝ ካረገ ወደ 8 ሊመጣ ይችላል ማለት ነው ሚኒም ፊውዝ ካላረገ 10 ሊሆን ይችላል ማለት ነው ስለዚህ ሞስት ኮሚኒሊ 9 ይሆናል ማለት ነው የሌፍቱ ወደ 9 ሴግመንታል ብሮንካይ ራይቱ ደግሞ ወደ 10 ሴግመንታል ብሮንካይ ይኖራል ማለት ነው ስለዚህ ከዛ this is the posterior part of the trachea so this is the posterior part this is membranous part this is membranous part and contains trachealis muscle so ይሄኛው ምንድነው ጥቀሙ እንግዲህ ላርኒክሱ እዚህ ሲሸክ ላርኒክስ የሚያልቀው እዚህ ጋር ነው እዚህ ጋር ዲ ይሆናል ይሄ ጥቀሙ ምንድነው ለኢሶፋገስ ስፔስ ለመስጠት ይጠቅማል የሆነ ጉርሻ በምግብ በመበላበት ጊዜ ኢሶፋገስ በጣም በሚለጠጥበት ጊዜ ኢሶፋገስ ይሄኛው ትራኪያ ሙሉ ለሙሉ ሰርክል ቢሆን ኑሮ የሞረድ ላይ ይችላል ነበር ግን ይሄ እንትና ይሄ ሜምብራኒስ ፓርቱ ፍሌክሲቢሊቲ ሰጥቷል ማለት ነው ፍሌክሲቢሊቲ ስለሚሰጠው ይሄኛው ሞር ኢሶፋገስ ወደዚህ መጣ አኮሞዴት እንዲሆን እንዲገባ ያደርጋል ማለት ነው ስለዚህ ይሄኛው ፓርት አጠቃላይ ዘሆል ሸፕ ዲ ሸፕ ይሆናል ይሄኛው ብቻ ደግሞ ሲ ሸፕ ይሆናል ማለት ነው ይሄ ፖስቴሪየር ፓርቱ ነው ዚስ ዋን ኢዝ አን አንቴሪየር ፓርት ዘን ዚስ ኢዝ ኦልሶ አን አዘር ሞዴል ኤንድ ዚስ ኢዝ ፖስቴሪየር ፓርት ዚስ ኢዝ አንቴሪየር ፓርት and this is shows the relationship of trachea with esophagus so esophagus found posteriorly larynx trachea found anteriorly so this is anterior part this is trachea this is esophagus so ይሄ ከኢሶፋገስ ጋር ያለው ግንኙነት መሳይ ነው ማለት ነው እንግዲህ እነዚህ this is all about the larynx ዛሬ እንግዲህ እንደምናየው ናሳል ካቪቲውን አየን ፋርኒክስን አየን ላርኒክስን አየን ትራኪያን አየን ማለት ነው ሞዴሎቹን ማለት ነው ስለዚህ እንግዲህ የት ላይ ነው ያቆምነ ማለት ነው መጀመሪያ ናሳል ካቪቲ ያለ ከዛ ናሳል ካቪቲ የላይኛው ፓርት ኦልፋክተሪ ነርቭ የሚገባበት ፓርት ናሳል ሙከሳ ነው ታችኛው ደግሞ ሪስፓራቶሪ ሙከሳ ምንላቸዋሉ ላይኞቹ ናሳል ሙከሳ ምንላቸው ስሜል ለማድረግ ለማሽተት የሚጠቅሙ ናቸው ታችኞቹ ደግሞ ሂዩሚዲፋይ ፊልተር እና አንድን እንትን ለሂዩሚዲፋይ ለማድረግ ወይም ፊልተር ወይም ደግሞ ዋርም ለማድረግ ይጠቅሙናል ማለት ነው ከዛ ውስጥ ገባን ኮንካዮችን አየን ሚያተሶችን አየን ከዛ ኦፕኒንጎችን ኦዲተሪ ቲዩቦችን አየን ኦፕኒንግ ኦፍ ኦዲተሪ ቲዩብ አየን ከዛ እንትኖችን ቶንሲል ማን ነው ይሄ ቶንሲሎችን አየን ፋሪንጃል ቶንሲል ፓላታይን ቶንሲል እና ፓላታይን ፋሪንጃል እና ሊንጉዋል ቶንሲል አየን ማለት ነው ከዛ ፋርኒክስ አየን ኦሮፋርኒክስ ናሶፋርኒክስ ኤንድ ላሪንጆፋርኒክስ አየን ከዛ በኋላ ኢሌቶችን አየን ካርትሌጆችን በውስጥ ያሉትን ካርትሌጆችን አየን ከዛ በውጨኛው ፓርት ደግሞ ላርኒክስን 9 ካርትሌጅ 9ዎችን የላርኒክስ ካርትሌጆች አየን ከዛ ፖስቴሪየርሊ የአንቴሪየርሊ የትራኪያን ሸፖች አየን ትራኪያና ብሮንካ ሜን ብሮንካይ ሰከንዳሪ ብሮንካይ እና ተርሸሪ ብሮንካይ አየን ከዛ ያው ተርሸሪ ብሮንካይ እዚህ ጋር ስለሌለ ነው ከዛ የፖስቴሪየርሊ ያለውን ሸፓየን ማለት ነው ስለዚህ ኢን ቲዮሪ እንግዲህ ሜን ብሮንካ ያለ ሎባር ብሮንካ ያለ ከዛ ቴርሸሪ ብሮንካ ይሆናል ከዛ በኋላ ብዙ ዲቫይድ ካረገ በኋላ ተርሚናል ብሮንኪዩልስ ይሆናል ከዛ ሪስፓራቶሪ ብሮንኪዩልስ ከዛ ሪስፓራቶሪ ብሮንኪል ካልነ በኋላ ደክት አለ አልቬላር ደክት ከዛ ሳክ አለ ከዛ የመጨረሻው አልቬላር ይሆናል ማለት ነው እንግዲህ ስለዚህ ከሪስፓራቶሪ ብሮንኪዩል በታች ያለው ጋዝ ኤክስቼንጅ የሚካሄድበት ነው ኤር ኤንድ ኦክሲጅን ኦክሲጅን ኤንድ ካርቦን ዳይኦክሳይድ ኤክስቼንጅ የሚያደርግበት ቦታ ነው ከዚህ ከተርሚናል ብሮንኪዩል እና ከተርሚናል ብሮንኪዩል በላይ ያለው ደግሞ ኮንዳክቲንግ ዞን የሚባለው ነው ጋዝ ኤክስቼንጅ አይኖረውም ኢን ፊዚዮሎጂ ዴድ አናቶሚካል ስፔስ ለምንጠራው ማለት ነው ኤር ይኖረዋል ግን ኤሩ ኤክስቼንጅ አያደርግም ማለት ነው
እንግዲህ የዛሬው ቪዲዮአችን ይሄን ይመስላል። እንግዲህ ከተመቻችሁ ላይክ ሼር ኮሜንት ሰብስክራይብ አድርጉት ስላዳመጣችሁን ከልብ እናመሰግናለን። በሌላ በተለያየ ሞዴሎች እንገናኛለን። እስከዛ ድረስ ደህና ሁኑልን።